سلام የምወዳችሁ ኢትዮጵያውያን እና ኤርትራውያን እንደምናችሁ እግዚአብሔር ይመስገን ደህና ነኝ ዛሬ መጣሁት የብዙዎችን ጥያቄ በተመለከተ ለማዲያት ነው ለማዲያት ከቆዳችን ላይ የሚያነሳ ማለት ነው በተፈጥሮ በነ ቡና በነ አብሽ አብረን እንሰራለን እውነቱን ለመናገር ማዲያት ከውስጥም ከውጭም ስለሆነ በሁለት ነገሮች ነው የምንከባከበው አንዱን ከውጭ ሰርቼላችኋለሁ አሁን አንዱንም ከውጭ ሰርቼላችኋለሁ ሁለቱንም ቪዲዮ ነው የምለቀው አከታታይዬ አንዱን ከውስጥ አንዱን ከውጭ ማለት ነው ከሆዳችንና ከቆዳችን በላይ ውሃ መጠጣት እንዳትረሱ ውሃ በብርጭቆ ያረጋችሁ በጣም በጣም ውሃ ሌላ አብሽን እንዳትጥሪው ነው ምንም ነገር እንዳታረጉት ጥሪው ነው የምትፈጩት አብረን እንሰራለን ይሄውላችሁ ቡና ይዤ መጥቻለሁ ቡና ይሄንን የግድ ማድረግ አይጠበቅባችሁም የኢትዮጵያ ቡና ቆልታችሁ ፈጭታችሁ መጠቀም ትችላላችሁ አንድ ማንኪያ ታያችኋል በየስባለሁ የሻይ ማንኪያ አንድ ቡና በዚህ ላይ የምንጨምረው አብሽ ነው አብሽ ይሄ እቃው አይደለም ፈጭቼ ስለማስቀምጥ ነው እኔ እንደዚህ አይነት እቃዎች ላይ ከሱ ከቡናው እኩል አብሽና ቡናውን እኩል ነው የምታረጉት አንድ ማንኪያ በጣም ሙልት ያለ ሳይሆን ከአንድ ማንኪያ ትንሽ ጎደል ያለ ለአንድ ሰው የሚበቃ ማለት ነው እዛ ላይ ኦሊቭ ኦይል እንጨምራለን ኦሊቭ ኦይል አንድ ማንኪያ መታክል በቃ ሌላ ማር ኦርጋኒክ ታገኙ ኢትዮጵያ ያላችሁ ሰዎች ታገኛላችሁ እኔ ይሄንን ይሄው ኦርጋኒክ ከሱም አንድ ማንኪያ እንግዲህ አንድ ማንኪያ በጣም ያልሞላ ቹ ይዋት እዚ ላይ ግማሽ ማንኪያ መታከል ሎሚ እንጨምቃለን ይሄው ግማሽ ማንኪያ መጣከል ሎሚ ጨምቀን እናረጋለን ይሄንን አንድ ላይ በደንብ ተለውስታላችሁ ካሁን በፊትም ሰርቻለሁ እኔ ይሄንን ትሪትመንት ግን ብዙዎች ስለቆየ አላገኘው ነው የቱ ጋር ነው ያላችሁ ስለጠየቃችሁኝ የግዴታ መስራት ስላለብኝ ነው አሁን የሰራሁት ይሄ በደንብ ለውሰዋለን ፊቴ ላይ ደግሞ ስቀባ አብረን እናያለን አብራችሁኝ ቆዩ ይሄውና በደንብ መለወሱን እንዳትረሱ እሺ ስትቀቡ ደግሞ ያው አብሽ ሽርክት ነገር ስለሆነ በተለይ ማዲያት ያለባችሁ ሰዎች ቆዳችሁ በጣም ሴንሲቲቭ ስለሆነ ግንባራችሁም ላይ ሊሆን ይችላል አፍንጫችሁም ላይ ሊሆን ይችላል ጉንጫችሁም ላይ ሊሆን ይችላል በጣም ቀስ ይላችሁ ቆዳችሁ እንዳትጫኑት እንደዚህ ቀስ ብላችሁ እሺ ልክ ህፃን ልጅ እንደምትቀቡት እንዳትጫኑ ቆዳችሁ እና ይሄ ደግሞ ማዲያት ላለብን ሰዎች ብቻ ሳይሆን ይሄ ትሪትመንት በጣም ቆንጆ ነው ለማንኛውም ሰው አሁን እኔ ምንም ማዲያት የለብኝም አይደል ግን ያው ነው ተጠቀምኩት ለምን ለቆዳ ቆንጆ ስለሆነ ቆዳ ያሳምራል ማር አለው ቡና አለው ሎሚ አለው ምርጥ ነው
እኔ ራሴ ስቀባ አሁን ቆዳዬን በጣም ቀስ ይያልኩ ልክ እንደ እንትን ማዲያት ያለባቸው ሴንሲቲቭ የሆነ ቆዳቸው ስሲሆኑ ልክ እነሱን የምቀባ ነው የመሰለኝ በጣም ቀስ ይያልኩ ነው መነካው ቆዳዬን እናንተም ታዲያ አደራ ቀስ ይያላችሁ እሺ አዩ እኔ ይሄንን አንገቴን ሙሉ ቀባዋለሁ ማዲያትን ቢኖርባችሁም ባይኖርባችሁም አንገታችሁንም ቀቡት በጣም ነው የሚያሳምረው ቆዳ ልስልስ ነው የሚያደርገው ያው ቡና አለው አይደለ እንዳይሸበሸብ ማር ቡና እመኑኝ እንዳይሸበሸብ ሁሉ ያግዘዋል ማዲያት ያለባችሁ ሰዎች ይህንን በሳምንት 3 ቀን ወይም 4 ቀን ተጠቀሙት ማዲያት የሌለባችሁ ሰዎች ደግሞ በሳምንት 2 ቀንም 1 ቀንም ለፊታችሁ ጥራት እንዳይሸበሸብ 30 ደቂቃ ነው የሚቆየው ውሃ እየጠጣችሁ 30 ደቂቃ ቆይቼ ሲመጥ መጥቼ ሳይቻችሁ ታጥቤ ደግሞ ውጤቱን አሳያችኋለሁ ውጤቱ በአንድ ቀን አይደለም ለማዲያት እመኑ ማዲያት በተፈጥሮ እንክብካቤ ቶሎ አይጠፋም አንድ ወር ሁለት ወር ሊወስድባችሁ ይችላል 3 ወር ሊወስድባችሁ ይችላል የምትጠጡትንም ሰርቻለሁኝ አብራችሁ እየተጠቀማችሁ ከሆነ ግን ቶሎ ያፋጥነዋል እንዲጠፋ እና በጣም በጣም አደራ ነው የምለው ከጀመራችሁት አንዴ እንዳታቋርጡት በትግስት ተጠቀሙት እሺ ይሄውና 30 ደቂቃ በጣም በደንብ መጠጥ አርጎታል አሁን ይሄንን እኔ መጀመሪያ በትንሽ ለባለ ውሃ ታጠብና ከዛ በሳሙናና በቀዝቃዛ ውሃ በደንብ አርጊ ቡና ስላለበት ሁለት ጊዜ በደንብ አርጊ ጽድት አርጊ ታጥቤ መጥቼ ለውጡን አሳያችኋለሁ በኔ ላይ ማዲያት ስለሌለብኝ ዛሬ ብዙ ለውጥ አጣው ምክንያቱም ማዲያት የለብኝ ግን ጽድት ነው የሚያረገው ቆዳችን እንዳይሸበሸብም አት ዘ ሴም ታይም ስለሚያግዝ ለማንኛውም ሰው ይሄ ትሪትመንት ጥሩ ነው ማዲያት ላለበት ብቻ ሳይሆን ለማንኛውም ሰው ቆንጆ ነው ታጥቤ ውጤቱን እንደማሳያችኋለሁ አብራችሁን ቆዩ ታጥቤ መጣው እኔ ሁለት ጊዜ ነው ሳማ የታጠብኩት ምክንያቱም ቡና ስላለው እና በጣም ፊቴ ልስልስ ብሏል እኔ ወድጀዋለሁ በጣም ቆንጆ ነው ማዲያትም ባይኖራችሁ ተጠቀሙበት በሳምንት አንድ ቀን ፊታችን ቆዳችን እንዳይሸበሸብ በጣም ያግዘዋል ማዲያት ያለባችሁ ሰዎች እዚህ ጋር እንደዚህ ከታጠባችሁ በኋላ ምንም አይነት ኦይል ነው ያልፈቀደላችሁ ሰንስክሪን ብቻ እሺ ሌሎቻችሁ ግን የፈለገ ኦሊቭ ኦይል ቆዳው ደረቅ ያልሆነ ሰው ባይ ዘ ወይ እዚህ ጋር አንድ ነገር ልነግራችሁ ኦሊቭ ኦይል ቆዳው ደረቅ ለሆነ ሰው ጥሩ አይደለም የባሰ ያደርቀዋልና ቆዳችሁ ደረቅ ከሆነ የባሰ ድርቅ እንዳያደርገው ኦሊቭ ኦይል አትጠቀሙ ምንድነው የምትጠቀሙት እናንተ አልመንድ ወይም ደግሞ ኮኮስ እኔ አሁን በዚህ ላይ ለማዲያት ላለባችሁ ሰዎች ስለሆነ እዚህ ጋር እያሳየው ያለሁት ለእናንተ የሰንስክሪን ነው የምትጠቀሙት እንደው እንዴት ብላችሁ ኦይል ምናምን አታስነኩት በቃ እናንተ ቆዳ ነግሬያችኋለሁ በጣም ሴንሲቲቭ ነው ይሄንን ትሪትመንት እያደረጋችሁ ሰንስክሪን ብቻ ምናልባት የቆዳ ዶክተር ያዘዘላችሁ ቅባት ሊኖር ይችላል እሱን ማትጠቀሙት እስቲ ለጊዜው አቆሙት እሱ ይሄንን ማሳሳት እንጂ ሌላ ምንም አይጠቅማችሁም ለጊዜው ያጠፋዋል ግን ነግሬያችኋለሁ ደጋግሜ ነግሬያችኋለሁ ለጊዜው ያጠፋዋል ሲያጠፋው ለዛው በሳምንትና በሁለት ሳምንት ውስጥ ሙሉ ጫርጎ ላይ ያጠፋላችሁ ይችላል ግን ተመልሶ እዚህ ድረስ ሆኖ ነው የሚወጣባችሁ ያንን አትፈልጉትም እናንተ የምትፈልጉት ለዘላለም እንዲጠፋላችሁ ነው ለዘላለም እንዲጠፋላችሁ በትግስት የተፈጠረ ነገር እንደ ኬሚካል ኦቨርናይት ቼንጅ የለም ታግዛችሁ ሁለት ወር ሊፈጅ ይችላል 3 ወር ሊፈጅ ይችላል እየተጠቀማችሁ የሚጠጣውን እየጠጣችሁ ሰርቻለሁ እየለቀላችኋለሁ እየተጠቀማችሁ በሂደት ቀስ ቀስ ያለ ሙልጭ ብሎ ነው የሚጠፋው እመኑኝ እንደሚጠፋ እርግጠኛ ነኝ ሌሎቻችሁም ደግሞ ይሄ ሁለት አይነት ከለር ያላችሁ ሰዎች ተጠቀሙት ቆዳችሁ ሁለት አይነት የሆነ ሰዎች ተጠቀሙት ኢቭን ለማድረግ ማለት ነው አንድ አይነት ከለር ለማድረግ እሺ እና ወዳችኋለሁኝ ሁላችሁንም ሰብስክራይብ እንዳትረሱ አመሰግናለሁ ደህና ሁኑ